ቶ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ ይዤላችሁ የመጣሁት ሁላችንም ዩቲዩበር የሆነ ኢትዮጵያውያን የሆነ ዩቲዩበሮች በአባውን ሰዓት ላይ በጣም መጠንቀቅ ያለብን ነገር አለ ማለት ነው። ይህም ቻናላችን በብዙ ሰዎች ቻናል ሀክ ለመደረግ በጣም ቀላል ነው ማለት ነው። የብዙ በኮሜንት በቴሌግራም ያናገራችሁ ልጆች አላችሁ ማለት ነው። እና እናንተ እንዳዩት አብዛኞቻችሁ ቻናላችሁ ሀክ የመደረግ አቅም በጣም ሰፊ ነው ማለት ነው። ይህንን እንዴት አድርገን መፍታት እንችላለን? እንዴት ነው ቻናላችንም ሙሉ ለሙሉ ፕሮቴክት አድርገን ከሀከሮች ከምኖች ከሁሉም የጸዳ ማድረግ እንዴት እንደምችል ሙሉ ስቴፑን አሳያችኋለሁ ማለት ነው። እሺ፣ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ የቻናሉ ስም ባሳብ ቲዩብ ነው። የኔ ስም ደግሞ ባስሌ ነው። በቻናሌ ላይ የተለያዩ የኦንላይን ብር የምታገኙባቸው እንዲሁም ደግሞ ዩቱብ ሰብስክራይብ እና ዋች ታይማችሁን የምታገኙባቸው እንዲሁም ሞኒታይዝ የሆንላችሁ ሁላ ብራችሁን የምትጨምሩበት የተለያዩ ቪዲዮዎች ሰርቻለሁ ማለት ነው። እንዲሁም ደግሞ ነፃ የሆኑ አለማችን ላይ አንደኛ የተባሉ ሙዚቃዎችን ለምሳሌ እንደነ ዲስፓሲቶ፣ አስትሮኖሚ፣ የተለያዩ የታይታኒክ ሙዚቃዎችን እየለቀኩ ነው ማለት ነው። እንግዲህ ሁለት ለቀቅ ያለው ከዚህ በኋላ የሚመለቅ ይሆናል ማለት ነው። እነዚህ ሁሉ ለማግኘት የፈለጋችሁትን ቪዲዮዎች በጣም ብዙ ቪዲዮ ስለሆነ ለማግኘት ከፈለጋችሁ ፕሌሊስት የሚለውን አንዴ ትነኩታላችሁ ማለት ነው። ያው እዚህ ጋር እንደምታዩት ፕሌሊስት ቪዲዮ ከስርስር ፕሌሊስት የሚላለ እሱን አንዴ ትነካላችሁ። ወይም ደግሞ እዚህ ጋር አንዱን ቪዲዮ ትመርጡና አንዱን ቪዲዮ ትከፍታላችሁ ማለት ነው። ከዛ እዛ ቪዲዮ ስር ሾ ሞር የሚለውን አንዴ ትነካላችሁ። ከዛ ሾ ሞር ካላችሁት በኋላ እዚህ ጋር ምን ይመጣላችኋል ማለት ነው። ፕሌሊስት የሚላለ በእሱ ስር በጣም ብዙ አይነት ቪዲዮዎች በፕሌሊስት አድርጌ ያስቀምጫለሁ። እናንተ የተመቻችሁን ገብታችሁ ማየት ትችላላችሁ ማለት ነው። ያው ምንም ኮፒራይት የሌላችሁ ሙዚቃዎችን ለማግኘት የሚላለ ይህን ስትነኩት ቀጥታ ፕሌሊስቱን ይከፍትላችኋል። ሙዚቃውን ዳውንሎድ አድርጋችሁ በራሳችሁ መጠቀም ትችላላችሁ ማለት ነው። አይሆፕ እንደምትወዱት ተስፋ አደርጋለሁ። እሺ፣ ምንድን ነው መረጃው ካላችሁ ወደ ዩቱብ ስቱዲዮ አንዴ ልግባ። ያው ብዙዎቻችሁ እንደዚህ አይነት ሜሴጅ ያጋጥማችኋል ብዬ ተስፋ አደርጋለሁ። እንደዚህ የሚል ይህንን ቴክስት ማለት ነው ዩር አካውንት ኢዝ አት ግሬተር ሪስክ ኦፍ አታክ ቢኮዝ ኦፍ ዩ ዶንት ሃቭ ቱ ስቴፕ ቬሪፊኬሽን ተርን ኢት ኦን ናው ኤክስትራ ሴኩሪቲ የሚላለ። ያ እንግዲህ ይሄ ምንድን ነው ቱ ስቴፕ ቬሪፊኬሽን የሚባል ነገር አለ። ልክ ያንን ነገር ስታሟሉት ማለት ነው ቻናላችሁ ምንም አይነት የሀክም ምን ማንም ሰው እናንተን አታክ ሊያደርጋችሁ ወይም ደግሞ ወደ ቻናላችሁ ላይ ማንኛውም አይነት ነገር ጥቃት ሊደርስባችሁ አይችልም ማለት ነው። ለምሳሌ እንደ ቻናላችሁን አንዳንድ ሰው ቻናላችሁን ሀክ ያደረገው እና ቻናላችሁን ሊያዘገውም ይችላል። እንደገና ደግሞ ሀክ አድርጎት ቻናላችሁ ሙሉ ለሙሉ ወደ ራሱ ማዞር ይችላል ማለት ነው። ኢቨን ፕሮቴክት ፓስወርዳችሁን ቢያቀያ ሰው በቃ ያ ሰው ሊቆጣጠረው ይችላል ማለት ነው የእናንተን አካውንት። እናንተ ግን ዛሬ የማሳያችሁ ምንድን ነው ያ ሰው ፓስወርዳችሁን እንኳን ቢያቅ የትኛውንም የእናንተ ፓስወርድ ቢያቅ ነገር ግን እንዳይከፍተው ማድረግ በራሳችሁ እንዴት መቆጣጠር እንዴት እንደሚችሉ ነው አሁን የማሳያቸው ማለት ነው። ይህን ለማድረግ ምንድን የምናደርገው ማለት ነው ቀጥታ ወደ ጎግል ላይ እንሄዳለን ማለት ነው። ጎግል ላይ ትገቡና ጎግል አካውንት ብለን እንጽፋለን። ጎግል አካውንት ብላችሁ ትጽፋላችሁ ማለት ነው። ያው እዚህ ጋር እንደምታዩት ጎግል አካውንት ብላችሁ ትጽፋላችሁ። ከዛን የሚመጣላችሁ ትከፍታላችሁ። ወይም ደግሞ እዚች ጋር ፎቶ የሚመጣላችሁ አለ። የቻናላችሁ ፎቶ ይመጣል። እሱን ፎቶ ነካችሁ ማኔጅ አካውንት ማድረግ እንችላላችሁ። ነገር ግን እዚህ ጋር መጀመሪያ ላይ ፊት ለፊት የሚመጣውን ጎግል አካውንት የሚላለ ጎግል አካውንት የሚለውን አንዴ እነካለን ማለት ነው። ከዛም በኋላ ቀጥታ ወደ ጎግል አካውንት ይወስደናል ማለት ነው። እሺ ተመልካቾች፣ ልክ እንደዚህ በሚመጣላችሁ ሰዓት እዚህ ጋር አንዳንዴ ቀጥታ ሊከፍትላችሁ ይችላል። ካልከፈተላችሁም ደግሞ ቀጥታ ጎቱ እዚህ ጋር እንደምታዩት ጎቱ ጎግል አካውንት የሚላለ ጎቱ ጎግል አካውንት የሚለው ላይ ቀጥታ እንሄዳለን ማለት ነው። ከዛም በኋላ ወደ ጎግል አካውንታችን ዳይሬክት እንገባለን። እሺ ተመልካቾች፣ እንግዲህ ያው ጎግል አካውንት ላይ ገብቻለሁ ማለት ነው። አሁን ቀጥታ ወዴት ነው የሚሄደው ማለት ነው? እዚህ ጋር ሴኩሪቲ የሚላለ ማለት ነው። ካልታያችሁ ዙም ላድርገው። እዚህ ጋር ሴኩሪቲ የሚላለ ወደ ታች ዝርዝር ውስጥ ማለት ነው። ሴኩሪቲ የሚለውን አንዴ ትነካላችሁ። እንግዲህ ይህንን ፕሮሰሶችን ሁሉ ስታደርጉ ፕሊስ በሞባይል የምትጠቀሙ ካላችሁ ሞባይላችሁን ክሮም በክሮም ግቡ እና ከዛም በኋላ ዴስክቶፕ ሞድ አድርጋችሁ እኔ ማድረጋችሁ ሁሌ ያለፉት ቪዲዮዎች እንዳለ እኔ የምከተላችሁን ስቴፖች ሙሉ በራሳችሁ መከተል በራሳችሁ እኔ ማድረግ ትችላላችሁ ማለት ነው። እሺ ተመልካቾች፣ እንግዲህ እንደምታዩት ያው ሴኩሪቲ ላይ ገብቻለሁ ማለት ነው። ከዛ ወደ ታች ዝቅ ስንል ወደ ታች ዝቅ እንልና እዚህ ጋር ምን ይመጣልና ማለት ነው ቱ ስቴፕ ቬሪፊኬሽን የሚላለ ማለት ነው። ቱ ስቴፕ ቬሪፊኬሽን አይታችሁ ኦፍ ነው፣ አሁን ላይ ያለው ኦፍ ነው። ምክንያቱም ይህንን ኦን ስናደርገው ማለት ነው ምን ይሆናል ማለት ነው እዚህ ጋር ማለትም እዚህ ጋር የተጻፈው ይሄ ቴክስት ይጠፋል ማለት ነው። ጎግል ዩቱብ ስቱዲዮ ላይ ያለው ማለትም ዳሽቦርድ ላይ የሚያስቀምጠው ይህንን ቴክስት ያጠፋላችኋል ማለት ነው።
ከዛን ይሄንን ቀጥታ ተነኩታላችሁ two step verification ሚሊዮን አንዴ ተነኩታላችሁ ማለት ነው እሺ ተመልካቾቼ ልክ two step verification code እንደነካችሁት እንደዚህ አይነት ቴክስቶችን ያመጣላችኋል ከዛ እዚህ ጋር ፍለፍት እንደሚታዩ ማለት ነው get started ምትላለች get started ምትሏን አንዴ ንቋት ወደዛ ገለጻ ከመሄድ በፊት ማለት ነው እዚህ ጋር ሲተጻፈው ላብራራላችሁ እዚህ ጋር መጀመሪያ ላይ የሚታዩ ማለት ነው add an extra layout layer of security ሚላለ ምንድነው የሚለው insert your password and unique verification code that sent to your phone ይላል አሁን ይሄንን get started በመጥሩ ጊዜ ማለት ነው password ይጠይቃችኋል passwordአችሁን ታስገባላችሁ ማለት ነው ከዛም በኋላ ስልክ ቁጥራችሁ በስልክ ቁጥራችሁ ኮድ ይላክላችኋል ሁሉ ጊዜ አዳዲስ የሆነ በኮዳችሁ በስልካችሁ ማለት ነው ኮድ ይላክላችኋል ማንንም ሰው የናንተ password ቢያቀን እንኳን በስልካችሁ የሚገባውን ኮድ ካላወቀ ማለት ነው access ማለት access ማድረግ አይችልም ወይም ደግሞ መጠቀም አይችልም ማለት ነው ያ እንግዲህ በጣም ለራሳችሁ ሴኩር ያረጋችኋል ያው እዚህ ጋር ማንበብ ትችላላችሁ keep that bad guy guys out ሚላለ ምንድነው ያ ሰውዬ እንኳን መጠቀም በጣም እንዲከብደው ነው በጣም ይከብደው ማለት እዚህ ጋር እንደምታዩ even if someone else gets your password it will not be enough to sign into your account ይላል ያ ሰው ፓስወርዳችሁ እንኳን ቢያቅ ያ ራሱ በቂ አይደለም የግድ በስልካችሁ የሚገባውን ፓስወርድ ማወቅ አለበት ማለት ነው ያን እንግዲህ ደግሞ እንዲሰራላችሁ ለማድረግ ያው get started ምትለው እሷን አንዴ እናካታለን ማለት ነው እሺ ተመልካቾች እንግዲህ እንደምታዩት ፓስወርድ አስገባብሉኛል ቀደም እንደነገርኳችሁ ፓስወርዳችሁ ታስገባላችሁ ማለት ነው ፓስወርዳችሁ ካስገባችሁ በኋላ ስልክ ቁጥር ይጠይቃል ስልክ ቁጥራችሁ ታስገባላችሁ ኦኬ እኔ ካደረግም ይያለ ነው ያው ፓስወርድን አስገባ እዚህ ጋር አሁን ምን ይላችኋል ማለት ነው ስልክ ቁጥራችሁን አስገቡ ይላል ሀገር ምረጡ ይላል የእናንተ ያላችሁበት ሀገር ማለት ነው እናንተ ያላችሁበትን ሀገር አምጡ ይያለ ነው ቀጥታ ዲክቴት ያደርጋል ማለት ነው VPN እናንተ ከተጠቀማችሁ ያው የተጠቀማችሁበትን ሀገር ያመጣው ማለት ነገር ግን ያለ VPN ከሆነ ሄዳችሁ ኢትዮጵያ ከሆናችሁ ኢትዮጵያ ታረጋላችሁ አረብ ሳውዲ እና ካላችሁ ደግሞ እንደዛው ኢንሴራ አረብ ኤምሬት አርጋችሁ መርጣችሁ ከዛም በኋላ እዚህ ጋር ስልክ ቁጥራችሁ ካስገባችሁ በኋላ በቴክስት ነው ወይስ በፎን ነምበር ይላችኋል በተመቻችሁ ታረጉታላችሁ በቴክስት ብታረጉታሪክ ነው ስልክ ቁጥር አስገብታችሁ በቴክስት ታረጉታላችሁ ራንደምሊ እኔ ዝም ብዬ ሌላ ቁጥር ላስገባ ማለት ነው just ለኤግዛምፕል ነው ይሄ ቁጥር ማለት ማስገባው ከዛም በኋላ እዚህ ጋር ኔክስት ሚላለ ማለት ነው ኔክስት ምትሏን አንዴ ተነኳታላችሁ ኦኬ እዚህ ጋር ያው እዚህ ጋር እንደምታዩት please just send to me ሚስም ኮዱ በመተልኳል ማለት ነው በቁጥሩ ተልኮልኛል አሁን ባስገባሁት ቁጥር ማለት ነው ያንን ቁጥር ከዛም በኋላ እዚህ ጋር አስገብቼ ኔክስት ብዬው አፕሩቭ ማድረግ ይችላል ማለት ነው ከዛም በኋላ እዚህ ላይ ያለው የሚመጣው ስልክ ቁጥር ማለት ነው እዚህ ላይ የሚመጣው ማለት ነው ቴክስት ይጠፋል ማለት ነው ይሄን ነገር ስታረጉት ቶሎ ላይ ይጠፋላችሁ ይችላል አንዳንድ ጊዜ ትንሽ ከቆይታ በኋላ ከአይ ቲንክ ከ24 ሰዓት በኋላ አንዳንድ ጊዜ እንደዚህ ይቆያል ማለት ነው ከዛም በኋላ ቶሎ ብሎ ይጠፋላችኋል ማለት ነው ማንንም ሰው እናንተን ሀክ ሊያረጋችሁ አይችልም በተለያየ አጋጣሚ ፓስወርዳችሁን እንኳን ቢያቅ የግድ ስልካችሁን ማወቅ አለበት ማለት ነው ያ ሰው ስለሆነ ሴፍ ናችሁ ማለት ነው አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ ማለት ነው እኔ መልስላችኋለሁ ካልሆነ ደግሞ እንደገና ሞር ደግሞ ቪዲዮ የምሰራበት ይሆናል ማለት ነው አፕ እንደተቀመጡ ተስፋ አደርጋለሁ እንግዲህ በቀጣይ ቪዲዮ የታይታኒክ ሙዚቃን የምንለቅ ይሆናል ሁላችሁ መጠቀም ትችላላችሁ ማለት ነው ይሄ ቪዲዮ አሁን ማለቂያው ላይ ማለት ነው ለትንሽ ቅንጭቧን አሰማችሁና በቀጣይ ቪዲዮ የምለቅላችሁ ይሆናል ማለት ነው አፕ እንደሚጠቅማችሁ ተስፋ አደርጋለሁ እኔ አብራችሁ የነበርኩኝ ባስሊኒ ቻናሉን ባሳፕቲው ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን ቻው